እሺ ለምስክርነት ያብቃልኝ ጌታ የተባረከው እና ብዙ ጊዜ ሰቃይ ነበርኩኝ እና ከጎደኞቼ ጋር ምን ኖረው ያው የቲም ሀገር እየሄድኩ ነው የምሰራው ያው ለሶስት ለሁለት እየሆነ ቤት እየሰራን ያው ምግብ ውጪ ስለማልበላ ቤት እየሰራን በዛ ላይ ደግሞ ልጆቹ ደግሞ ያው ምግብ ሲበሉ ለኔ ሱጎ ምናምን እንደዛ እየሰሩ በጣም እየተሰቃዩ ነበር እኔ ማልበላው ነገር እነሱ ሁሉም ይበላሉ በዛ ደግሞ የኖርኩ ጅጅጋ ኖር ያለ እዛ የሚበላ ነገር ደግሞ እንደዚህኛ ሀገር አይደለ እዛ የሚበላ ደግሞ እኔ ምንም ነገር አልበዛ ጋር ያው እዛ ቲማቲም ፍራፍሬ ምናምን አትክልት ነገር ሲበላ አረ በሆድ እንዳይበቅል እያሉ እያሾፉብኝ ነበር እዛ ላይ እዛ ላይ በጣም ያለቅሳሉ ያዛ ከስራ ደሞ ከስራ ማለት ደሞ የሆነ ጫወታ ወተራው ጫወታ ወታ አምርች ሲመጣ ቤትም ስለማይሰሩ ከሰሩም ለራሳቸው ይሰራሉ ከዛ በልቶ ይተኛሉ ውጪ ምግብ ካገኙ በላሉ ደሞ ምግብ ቤት ገብቼ ስጠይቃቸው በምስር ነው ይላሉ እና ሌላ ሌላ ይላሉ ደሞ ስጋ ነክ ነገሮች ምንም ነገር አይሰጠኝም ያ ካጣውኝ ያለቀስኩ ገብቼ ተኛሉ በቃ በጣም ይሄው 9 አመት ሙሉ ሲሰቃይ ነበርኩኝ እዚህ አሁን አዲስ አበባ መጣሁኝ ከመጣሁኝ ወደ 3 አመት ነው በዛው እዚህም ደግሞ በብዛት አላገኝ ነበር ከቅርብ ጊዜ ወዲህ ነው እዚህ ጋር መጥቼ ይሄንን ሁሉ ታመር ላይ ይቻልኩት እና በጌታ ነኝ እንደዚህ አይነት ነገሮችንም አይቻላቅም ይሄን ፈውስ አይቻላቅም ከትንሽ ገን እንደዚህ ወንድም ጎደውን ሲነግሩኝ መጣሁኝና እዚህም ይከታተላሉ ብዙ ጊዜ ሲከታተል ቆየሁኝና ገስተውስ እንደዚህ ብር አገኝቼ ለአንድ ቀን ገባሁኝ ሲገባ ጊዜ ያው አንድ ቀን ቀኑ ገበን ስንጸልውለን ማታ 8 ሰዓት ላይ አፖስቴል እስራኤል ጸላልንና እየጸላ ያ ለምን እኛ ጋር ታገለግልም ማለት እሺ አገለግላለሁ ብዬ ምንም የጻፍኩት ብዙ ነገር ጥያቄዎች ነበረኝ ምንም አነገርኩኝም እሺ አገለግላለሁ ብዬ በቃ ደስ ብሎኝ እሺ እሱም አንዋንተን ጎል ሰጥቶኝ ቃላውተው ወጣሁኝ ማለት ነው ከዛ ወዲ በቃ እኔም ተሻለኝ ባለቤቴም ደሞ እሱ እንዳለ እንደዚህ ሽንት ያመልጥባት ነበር እሷም ተሻላት በቃ እንደዚህ ተፈውሰን እንደዚህ ለምስክረት ጌታ አብቅቶኛል አመስግኑልኝ ከብርቱ ጠላት ለጌታ በአጠቃላይ ማለት የፈለገው ሰዎች ያገኙትን ነገር ሲበሉ እኔ በጣም እቀና ነበር እኔ ቲማቲምና አትክልት ነገሮችን ነው እሱንም ትንሽ ነገር አብዝቼ ከበላሁን ያስጨንቀኝ ነበር አሁን ግን ያገኘሁትን ነገር መብላት እችላለሁ ተፈውሻለሁ ያለ ነው ለዚህ ጌታ ክብር ስጡ ድንቅ ነው ያረገልኝ ጌታ ለኔ ድንቅ ነው የሰራልኝ ኢየሱስ ለኔ ምን ብዬ ልናገረው ምን ብዬ ልመልሰው ውለታው እጅግ ብዙ ነው እኔ የኦርቶዶክስ ሃይማኖት ተከታይ ነበርኩኝ የምኖረው ኩዌት ነበር እና የደረሰልኝ እኔ ሀው በስክሪን ነው ጌታን የተቀበልኩትም በስክሪን ነው ምንም ማየት ከዛ የታናሽ የታናሽ እህቴ ወለደች ኩዌት ውስጥና በ25 ቀኑ የአንጀት ኦፕሬሽን አደረገ 3 አመት ከተኩል ሆስፒታል ውስጥ ነበረ ምንም አይነት ምግብ አይወስም ካለ መድኃኒት ሐዋርያውን እየተከታተልኩኝ አምኜ ይድናል ልጄ ምንም አይነት መድኃኒት አይወስድም ብዬ ቀጥ ብዬ ሁሉንም ነገር ትቼ መጣሁ ወደ ኢትዮጵያ የገባሁኝ ቀን ሜ 19 ነበርና ቀጥ ብዬ ገስታውስ ገባሁ አገኘሁት ሐዋርያን በማግስቱ ጧት ማለት ነው ይድንልሻል ልጅሽ አይዞሽ አለኝ እስካሁን ድረስ መድኃኒት አይወስድም ምንም መድኃኒት አይው አረ ከዚህ በላይ እልልታ ከዚህ በላይ ጩኸት ክብር ለናዝሬቱ ኢየሱስ እሺ መድኃኒት አይወስድም አቅም ብዙ የለውም እንጂ ምንም አይነት መድኃኒት አይወስድም ዶክተሮች ካላችሁ ታውቃላችሁ ቀጭን አንጀት በሙሉ ነው የወጣው
መዳኒት ወደው ምግቡ ምግብ ማስተላለፍ አይችልም ግን በኢየሱስ ክርስቶስ ይበላል ይጠጣል ምን ብዬ ልንገራችሁ ቃላት የለኝም ስለዚህ ቆሞ እስኪሄድና እዚህ እስኪመጣ እኔ ግን አልቻልኩም መመስከር ፈልጋለሁ ብዬ መስክሬ ያለው አንደበቱ ትንሽ አይናገርም እማማ ብቻ ነው የሚለው ዛሬ ቃል ይወጣልኛል ይናገራል ይሄዳል ልጄ ቤተሰቦቼን በሙሉ ወርሳለሁ እኔ ታይሮይድ ነበረብኝ ካለ ታብሌት በየቀኑ አልችልም ኢትዮጵያ ከገባው ጀምሬ ውጭ ያላቅም በእምነት ሆስፒታልም አልሄድም አምናለሁ ሁሉም ነገሬ ይፈወሳል ቤተሰቦቼንም ወርሳለሁ አምናለሁ ቃል ያወጣልኛል ሁሉ ነገር መንፈስ ቅዱስ አለ በቃ መንፈስ ቅዱስ አለ ሐዋርያውን በአይኔ ካየሁት ልጄ ይድንልኛል ብዬ አምኛለሁ እኔ ኧረ እስቲ በኢየሱስ ስም ይሁንልሽ በሏት አምናለሁ ይድናል ብዬ የመኖሪያ ፍቃዴን ካንስል አድርጌ እህቶቼን ሁሉ ካንስል አድርጌ ይዤ መጣሁ በእምነት መጣሁ ልጄ በህይወት አለ አዎ በደዚህ ስመጣ ካለ መድኃኒት አንዲት ቀን መዋል አይችልም እንደዚህ ነው በቀን የሚወስደው በታይም ቱ ታይም ነው የሚወስደው ለምን ቀጭኑ አንጀት በሙሉ ወጥቷል እና ምግብ የሚያስተላልፈው ወደ ሰውነት የለም በመድኃኒት ኃይል ነው የሚኖረው 11 ኪሎ ነው 4 አመቱ ነው ግንቦት 20 እህቴ 3 አመት ተኩል ሳትሰራ ሆስፒታል ውስጥ ነው እሱን ይዛ የተቀመጠችው በቃ ምንም ንብረት የለኝም ሆስፒታል ክፍያ ብቻ ነው እኔ ነኝ የምሰራው እናት አባት የለንም እኔ ነኝ እናት አባታቸው ለሁሉም እና በቃ ምንም ተስፋ ስለሌለው ተስፋዬ ኢየሱስ ነው ማቀዋል ክርስቲያን ነው መጣው ቀጥ ብዬ አይዞሽ የመጣው ቀን ገባው ጋስት ሃውስ የለት ሁለት አሁን ማውራት አይችልም እንጂ ይበላል አቅም የለውም እንጂ ይችላል ስለዚህ ዛሬ ቃል የማወጣው በፍጥነት ክብሩ ሁሉ ተመልሶ ይግሮቹ እጆቹ አንደበቱ ሁሉ ተፈቶ በቃ ራሱ መጥቶ እዚህ ጋር ተናግሮ መስከረም እስከምሰጥ እግዚአብሔር ከሷ ይሆነ አሜን ክብርሽ ሙሉ ይሁን አሜን በዘመዎች ውረሽ አሜን ደስታሽ ሙሉ ይሁን አሜን ከዚህ ሀገር ሳትሄጂ አንድ ዘና ያሰማሽ አሜን ወሮለሻ ድንቅ ነው ያረገልኝ ጌታ ለኔ ድንቅ ነው የሰራልኝ ኢየሱስ ለኔ ምን ብዬ ልናገረው ምን ብዬ ልመልሰው ወደታው እጅግ ብዙ ነው እኔ እግዚአብሔር ያደረገልኝ እኔ ከሞት አፍ ነው ተነስቼ ወደዚህ ሀገር የገባሁት ውጭ አረብ ሀገር ነበርኩም ኖረው እኔ ነብይ እስራኤል በህልሜ መጥቶ ነው አሰሬ ልታፍነኝ ስትል ፀሐይ ይመስል ለብሶ ነው እንደ መልአክ ሆኖ አንቺ ብሎ በስሜ ጠርቶኝ ነው ካልጋ ለመንጥቆ ያነሳኝ እና ታምሜ ደሞ ተኝቼ እንደዚህ ራት በልቼ ተኝቼ ስነሳ ሆዴ አብጧል ሽንት ቤት ስገባ ምን ቢያለኝ ጎሮሬን አፍኖ ያዘኝ ሰውም እንዳልጠራ ተነስቼ ከዛው አይ ጌታው የምትገለኝ ከሆነ አገሬ ላይ ግደለኝ ሰው አገር ላይ አትግደለኝ ብዬ ቃል ገባው ተመልሶ አሁንም እስራኤል በህልሜ መጥቶ እኔ አንቺን አውጥቼሻለሁ ብሎ ጎትቶ አወጣኝ ወረቀት አነበረኝ ምጄ ላይ በኤጀንሲ ነበር ሄድኩት ኤጀንሲ ወረቀቴን ይዞ ነበር ከዛ ሄጅ አመልክቼ በነፃ እንደወጣ ጓደኞቼ ታስረው ሲገቡ እኔ በነፃ ወረቀት ነው ተነስቼ ወደ ሀገሬ ቀብ የገባሁት ይሄን ነው ማመስገን የምፈልገው እግዚአብሔርን አመስግኑላት ጌታ ኢየሱስ ይባርክሽ ተባረኪ ድንቅ ነው ያረገልኝ ጌታ ለኔ ድንቅ ነው የሰራልኝ ኢየሱስ ለኔ ምን ብዬ ልናገረው ምን ብዬ ልመልሰው ወደታው እጅግ ብዙ ነው እኔ የምናገረው ጌስታውስ ገብተን ነበረ ወንድሜ ነው ሞት ለወንድሜ ላጸልይ ነበር የገባሁት ከዛ የእግዚአብሔር ሰው ይፈወሳል ወንድምሽ አለ ወንድሜ ተፈወሰ ከዛ እኔ ጋር እኔ እንደዚህ አርጎ ነካኝና ቤትሽ አይወሰድም አለ
ከዛ እኔ አልገባኝም ክርክር አለኝ ከዛ ሄድኩኝ ስለ ወንድሜም እናቴንም አገለገለ ሄድኩኝ ከሄድኩ በኋላ ቤቴ ለካ ጫረታ ወጥቷል እኔ አልሰማውም ባንኮች ናቸው ያወጡት ልጅቷ ይዘመልች ቤት ያለችው መጣችና አረ ቤት የሚገዙ ሰዎች መጣው ውጪ ቆመው ወንበር ሲጭን ሲሉ የሚጫረቱ ሰዎች ማለት ነው ለነሱ ወንበር ሰጥቼ ነው ወደ አንቺ መጣውት አለች እኔ ሱቅ ነበርኩኝ እንዴ እግዚአብሔር ሰው ያለኝ ይሄንን ነው እንዴ ጌታው አይወሰድም አላልክም በኢየሱስም እኔ አላቅም ማን ነው የሚወስደው ምንድነው ብዬ ተንበርክኬ ማልቀስ ጀመርኩ ወዲያው ስልክ ተደወለልኝና ሊገዙ የመጡ ሰዎች እርስ በርስ ተጣሉና ፓትሮል መጥቷቸው ይዟቸው ሄደ ቤቱን ባንኩን ደሞ ማንንም ማስቆም አይችልም ማንንም በቃ መሸጡ ማይቀር ነው ባንኩን ከዛ በኋላ ሄጄ ባንኮችን ሳናገር ማናጀሩን ሳናገር እኔ ከፍላለሁ የናንተን ክፍያ ከልጆቹ ጋር የት ልግባ የት ልወደቅ አላቅም እኔ ባለቤት ሸላዝነልሽን እኛ እናዝናለን እንዴ በፍጹም አይሆንም እኛ ክርክራችሁን አንጠብቅም እንትኑን መከፈል ስላልተከፈለ አንዴ ጫረታ ላይ የወጣ ነው ማይቀር ነው አለ ከዛ በጣም ያለቀስኩኝ እነሱ አሱን ለማሳመን ሞክሬ እንትን ስወጣ ሌላ ደሞ የዕቁብ ግድ አመጡብኝ ከዛ በቃ ምንም የማውሰድ ፕራዮሪቲ የለኝም በቃ ማንንም አይቻልም የሄድኩበት ሁሉ አይቻልም ሲ አረ ቃል ወጥቷል እግዚአብሔር አይወሰድም ብሎኛል እንዴት ነው ይሄ የሚሆነው በጣም አለቀስ ነበር አታልቅሽ ጓደኛዬ የዛለ ስልክ ደወለችና ሄሎ ባንቺ ፊት ለፊትና በእናትሽ ፊት ለፊት ትልቅ እባብ ሲሞት አየሁኛለች አሜን ብያት ወይኔ አረ ቤቱን ሊወስዱ እንደዚህ መተውብኛል ብዬ ነገርኳት ከነገርኳት በኋላ ይሄንን በጣም ተመላለስኩ ብዙ ሰዎች ፊት ላይ ነው የቆምኩት አይቻልም ያሉትን እግዚአብሔር ድምጽ አንዴ ወጥቷል ይቻላል ተብሏል ምንም እንትን የሚከፍለውም ነበር አልነበረብኝም ግን እግዚአብሔር በታምራት ያው ቃል የወጣበት ነገር ስለሆነ እግዚአብሔር ቤት መጥቶ ማንንም አያፍርም ሌላ እህቶቼን ሁሉ ሶስት ልጆቼን ፕሮፌት ስማቸውን ጠርቶ የነሱ ተስፋ ማኑት እኔ ተስፋቸው ነኝ አለ አሜን አልኩ እህትሽን ሲሳይ በያት ልጅሽ አይሞትም በያት የሶስት አመት ልጅ ግፊት አለበት ያመዋል መድኃኒት ይውጣል በጣም ፒነሱ አብጦ አባቱ ይዞት ሄዷል በዚህ በግንቦት ወር ላይ ሞት እናንተ ቤት ይጣባበቃሉ አይሆንም አለ እሱ በቃ አሜን ስል ይሄ ሞቱም አልሆነም ግንቦትም አለቀ ኢየሱስ ጌታ ነው ቤቱም ተከፈለ ክብር ስጦት ለጌታ ኢየሱስ ጌታ ነው አስባቸዋል ከሶስት ልጅ ጋር ጎዳና ላይ በጣም ያስፈራ ያሰቅ ነበር እግዚአብሔር ድንቅን አርጎልኛል ተነስተታችሁ ጌታን አመስግኑ የቀረውንም ያደርግልኛል እግዚአብሔርን ምሳናው ነገር የለም እግዚአብሔር ሰውን አይጥልም እግዚአብሔር አሁንም አያዋርድም ወንድሜም ተፈውሷል እስራኤል ሁሉንም እግዚአብሔር አድርጎታል በጣም ደስ ብሎኛል ማንም አላ እንዴ ተዝርዝር ጽፌ ነው የገባው ሲል እስራኤል አይቶታል በካሜራ አይቶታል አላየው ምን ካፌ ጄ ነበር ካፌ ላይ ነው ጻፍኩት እንትን ፓምፐርስ ምናምን እኛ ጋር ጌስታውስ የነበሩ ሰዎች ህፃናት ነበራቸው ከኤርትራ ይመጡ አሳዘኑኝና ጁስ ምናምን ልገዛ ወጥቼ ነበር እዛ የወጣውበት ሱቅ ላይ ነው ቆሜ የሲሳይም ልጅ አይሞት ጌታ ሆይ የኔ ቤትም አይወሰድ እኔን አልችልም እግዚአብሔር ሆይ ያልኩ ጻፍኩኝ ወንድሜንም ፈውስልኝ ስል ሁሉም በቃ ሰላም አሁን እግዚአብሔር ይመስገን